እንደምን ኖራችኋል እንደምን ከርማችኋል እንደምን አላላችሁ እንደምን አመሻችሁ ይህ የነፃነት ጨዋታ ነው በነፃነት ጨዋታ ሁላችሁም ትመጣላችሁ ዝለኛ በጣም ታዋቂ ስቃችሁ ሚሊዮነሮች በየዙሪያ 5 ሺህ ብር እንደገና በተከሰተ ጊዜ ያሸፈ ሰባተኛው መኪና የ2020 ፊያት ለምንዳት ነው እዚህ የምትመጡት ሁላችሁም ትመጣላችሁ በናሁ ቴሌቪዥን ብቻ የነፃነት ጨዋታ በነፃነት ጨዋታ ሁሉም ይመጣል ይህ ፕሮግራም በቀጥታ ከሚተላለፍላችሁ ከቤስት ዌስተርን ፕላስ ሆቴል ነው ቤስት ዌስተርን ፕላስ መሃል አዲስ አበባ ቦሌ እምብርት ላይ ከራንጎል ወረድ እንዳላችሁ ተራራይ እዛ ላይ ሆነ ነው ምናስተላልፍ ከዛ ነው የሚተላለፍላችሁ ሁላችሁ ትመጣላችሁ እሺ የነፃነት ጨዋታ ነው በነፃነት ጨዋታ ሁላችሁም ትመጣላችሁ ለኛ በጣም ታዋቂ ስቃችሁ በየዙሪያው 5 ሺህ ብር በተከታታይ ጊዜ ያለው በሰባተኛው መኪና 2020 ፊያት ለምንዳት ነው እዚህ የምትመጡት እንደገና በድጋሚ ስለመጣችሁ በጣም ነው እናመሰግነው ጋሻጥላው የመንግስት ሰራተኛ እሺ እንደተለመደው ነው 8 መልሶች አሉት ጥያቄው ሁለት ጊዜ መሳሳት ትችላላችሁ ከሁለት ጊዜ በላይ ከተሳሳታችሁ ሶስተኛ ማለት ነው ወደ እነሱ ይሄዳል ከነነጥቡ ከነንትኑ እሺ ጋሻጥላው ፊርማ የሚፈልግ አንድ ነገር ፊርማህን የሚፈልግ አንድ ነገር ቅጽ ስሞላ እሺ ወይዘሮ በለጡ ፊርማሽን የሚፈልግ አንድ ነገር ደብዳቤ አዘጋጅቼ ስልክ ደብዳቤ አስገብተሽ ስትልኪ ደብዳቤ ፊርማ የሚፈልግ አንድ ነገር ደብዳቤ አዘጋጅቼ ስልክ ዌል አቤ እንዴነ አቤ ፊርማህን የሚፈልግ አንድ ነገር መስሪያ ቤት ለምን ያው ማለት አንዳንድ እንትኖችን እየጻፍኩ ልሳወጣ ማለት ነው እሺ መስሪያ ቤት ፊርማ የሚፈልግ አንድ ነገር መስሪያ ቤት ሁለት ጊዜ ተሳስተዋል ጋሻጥላው ይሄንን ጉድ ምን ትላለህ ይሄን ጉድ ጋሻጥላው ፊርማችን የሚፈልግ አንድ ነገር ፖስታ ስቀበል ፊርማ የሚፈልግ አንድ ነገር ፖስታ ስቀበል እሺ የሺማር እቺን ጥያቄ ከመለሳችሁ 35 ነጥባቸውንም ተወስዳላችሁ ማለት ነው ፊርማችሁን የሚፈልግ አንድ ነገር ምንድነው ባንክ ቼክ ይሻላል ቼክ ፊርማ የሚፈልግ አንድ ነገር ምንድነው ቼክ አንደኛው መልስ ነው እሻውን ያልተበለስትና ያለን ፊርማችን የሚፈልግ አንድ ነገር ምንድነው አንደኛው ቼክ ነው ሁለተኛው ውል ነው ሶስተኛው ትዳር አራተኛው የባንክ ቡክ አምስተኛው ፓስፖርት ስድስተኛው መንጃ ፍቃድ ሰባተኛው ኮሌጅ ስምንተኛው መታወቂያ እነዚህ ሁሉ ፊርማችን ይፈልጋሉ ይህ የነፃነት ጨዋታ ነው በነፃነት ጨዋታ ሁላችሁም ተበዘለኛ በጣም ታዋቂ ስቃችሁ በየዙሪያው 5 ሺህ ብር እንደገና በተከሰተ ያሸነፈ በሰባተኛው መኪና 2020 ፊያት ምኑም ያልዞረ አዋራጭ ያልነካው አዲስ መኪና ለእናንተ ከዚህ ተወስዳችሁ በምንም ነው ከዚህ ስትሄዱ በመኪና ነው አዲስ መኪና ያሻችሁ ጭናችሁ ያሻችሁ ቦታ የምትሄዱበት ይህ የነፃነት ጨዋታ ነው በነፃነት ጨዋታ ሁላችሁም ትመጣላችሁ በናሁ ቴሌቪዥን ብቻ ሁላችሁም ስትመጡ በየዙሩ 25 ብር እንደገና በተከሰተ ጊዜ ያሸነፈ ሰባተኛው መኪና የ2020 ፊያት ነው የምትነዱት እዚህ ከመጣችሁ ምንም ያልዞረ የትም ያልዞረ 00 አባራጭ ያልነካው አዲስ መኪና እሺ እንኳን ደህና መጣችሁ የሺማር እስቲ እነማን እንደሆናችሁ አስተዋውቀኝ ቤተሰባዊነታችሁ ጓደኝነታችሁ ወይም ደግሞ እነማን እንደሆናችሁ ጫፍ የሺማር አንተሆነ ናትናኤል ኃይሉ ኤልሳ ደመቀ እሺ ያጎት ልጆች ናቸው አንተ ምናቸው ነህ እኔ ያጎት ያክስት ልጅ እሺ ምንድነው ሰራይ ሺማር የቤተሰብ ሱቅ ነው የምሰራው ነጋዴ ማር
አይደል ነጋዴ የቤተሰብ ሱቅ ነው ና በጣም ጥሩ ምን አይነት ሸቀጣ ነው ወይስ አንድ አይነት ኮንስትራክሽን ነው ጥሩ 25 ሰከንድ አለ የሺማር ከመግዛታችን በፊት የምናሸተው ነገር ቅቤ ከመግዛታችን በፊት የምናሸተው ነገር ቅቤ ናትናኤል ወይ ያጎት ልጅ እንዴት ነህ ደህና ምንድን ነው የምትሰራው ናቲ እኔ ተማሪ ስንተኛ ክፍል ኮሌጅ ወይስ ዩኒቨርሲቲ አራተኛ ዓመት ሶስተኛ ዓመት ነበርኩ ስለተቋረጠ 6 ወሩን አልተማርኩም ምን ተበወሰነሱ ያው መስከረም ላይ ተመራቂዎች ይመረቃሉ እሺ የኛ አልታወቀም እስካሁን የሰማሁት ነገር የለም እና ስትጀምሩ ሶስተኛ ሆነን የምትጀምረው ወይ እንደዛ ወይ ደግሞ 2 ወሩን ተመረን አራተኛ ዓመት ያለፈንን እንማራለን ምን ያህል ጊዜ ቀርቶ ነበር ልትመረቅ 2 ዓመት የኮሮና አንተንም 1 ዓመት ወደዋል እሺ ምንድነው የምታጠናው ዋተር ኢንጂነሪንግ ለኢትዮጵያ በጣም አስፈላጊ ነገር ነው የውሃ ምንድነው ስለ ውሃ ነው የምታጠናው የውሃ ግድብ አንደርግራውንድ ዋተር በጣም አሪፍ ነው ማን ነው በዚህ ጉዳይ የሚቀጥርህ መስሪያ ቤት ውሃ ልማት እና ደግሞ ለፎቆችና ነገር ዋተር እኛን እንትምንለው አሁን ሁሉም ሲስተሙን ሁሉም ሆቴሎች የራሳቸው ውሃ ነው የሚያወጡት ከታች አይደለም ይሄ ሴትአፕ ምናደርገው እኛን የቧንቧውን እንትና ነገር አለ በጣም ጥሩ ይቅና እሺ 25 ሰከንድ አለ ናቲ ከመግዛታችን በፊት የምናሸተው ነገር በርበሬ ከመግዛታችን በፊት የምናሸተው ነገር በርበሬ ምግብ በርበሬ ግን ያስቃል በርበሬ ይሸታል ለማስነጠስ ካልፈለክ በስተቀር ምክንያቱም በርበሬ አንድ ጊዜ በታክሲ ውስጥ ሴትዮዋ በርበሬ ገዝተው ሚኒባስ ውስጥ እገባለሁ ትንሽ ይቀርንትን ይዘዋል ማለት ነው አረ በርበሬ ይዘውማ አይጫኑም አላቸው ሹፌሩ አረ እባክህ ተው ልጄ ተው እባክህ እየታረጋዋለሁ ከላይ ይሁን ከላይ ማይሆንም እንዴ እንትን ማለትም አልፈለጉም እሳቸው አንዴ ሰው እንዴ ከሰው ጋር እንዴት በርበሬ እንትን ይላል ይጫናል አውሩዱ እንጂ ይሄማ አይሆንም አይጫንም አይሄድም አላቸው ሰው በሳል ሊገሉት ነው እንዴ በርበሬ እንይጭን እንሄዳለን ምናምን ነገር አላቸው ገና ዛላው በርበሬ ማለት ነው አይ አሉ ሴትዮዋ የድሮ በርበሬ ነጋዴ ምን አተረፍክ ሲባል ሳል ነበር ያለው አሁን ኪሎ እንዳነሳ ውሃ ያርከፈከፉበት መቼ እኔ እንኳን አንዴ እንኳን አላስነጠሰኝም አሉ ከዛ ሊስቆጭ ናቸው ምንም ሳያስነጥሱ በርግጥ ሳናስነጥስ ደረሰ እሺ ኤልሳ እንዴት ነሽ ደህና ኤልሳ ምንድነው የምትሰሪው ምንም ለጊዜው ሰራይ ስራ ፈላጊ በሚለው ይያዝ ተምረሻል ተመርቀሻል ምንድነው በኮንስትራክሽን ቴክኖሎጂ ማኔጅመንት የሚባል ኮርስ በኮንስትራክሽን ቴክኖሎጂ ማኔጅመንት ምን ያህል ጊዜ ሆነሽ ከጨረሽ ላስት ይር ስራ የሚገኝ ይመስልሻል በዘርፉ እንግዲህ አላገኘውም ግን ከቤተሰብ ጋር ሰራ ነበር አሁን ኮሮና ስለሆነ እንጂ ስራ አልጠፋም የቤተሰብ ጥሩ አይከፍሉም ቤተሰብ አባረሩኝ ለኮሮና አባረሩሽ ያው የተሸመተው አብረሽ ተበያለሽ እንጂ ምናምን አሉ እሺ 25 ሰከንድ አለ ከመግዛታችን በፊት የምናሸተው ነገር ሽቶ ከመግዛታችን በፊት የምናሸተው ነገር ሽቶ አንደኛው መልስ ነው ሽቶ የሺማር ከመግዛታችን በፊት የምናሸተው ነገር ስም ይቅርብ አንድ ነገር አክሽቶ የገዛው ነገር እሺ ሁለት ጊዜ ተሳስታችኋል ናቲ ከመግዛታችን በፊት የምናሸተው ነገር ዲዮድራንት ከመግዛታችን በፊት የምናሸተው ነገር ስም ለትይ ያለሽው ነው ያለብሽ ዲዮድራንት ሁለተኛው መልስ ነው ኤልሳ አንቺ ነሽ ጉድ ያወጣሻቸው እኮ ከመግዛታችን በፊት የምናሸተው ነገር
ሳሙና ከመግዛታችን በፊት የምናሸተው ነገር ስም ሳሙና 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 ቲቲቲ ኤልሳ ትመልሰዋለች አጥቂው ነው ትንሽ አጥቂው ጋር ትንሽ ከመግዛታችን በፊት የምናሸተው ነገር ስም ሎሽን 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 ከመግዛታችን በፊት የምናሸተው ነገር ስም ሎሽን ሎሽን እሺ 100 ነጥብ ተጠራቅሟል የተጠራቀመውን እሺ ማን ነው የሚወስደው ማን ይመልስ መማከር ይቻላል አንድ መልስ ስለንም 100 በጠራራ ፀሐይ ማጅራታችሁን ብሎ ሊወስዱባችሁ ለማለሳለሁ እሺ ሰንደል ከመግዛታችን በፊት የምናሸተው ነገር ስም ሰንደል ና መቷችሁ እንዳለች ነች ማለት ነው አሽታችሁ ነው የገዛችሁት ይሄን ነጥብ ከመግዛታችን በፊት የምናሸተው ነገር ስም ያልተመለሱት እናያቸዋለን አንደኛው ሽቶ ነው ሁለተኛው ዶዶራንት ሶስተኛው ቅባት አራተኛው እጣን አምስተኛው ሳሙና ስድስተኛው ኤር ፍሬሽነር ሰባተኛው አበባ ስምንተኛው ምግብ ይህ የነፃነት ጨዋታ ነው በነፃነት ጨዋታ ሁላችሁም ትመጣላችሁ ዝነኛ በጣም ታዋቂ ስቃችሁ የሚለው የዙሪያ 5000 እንደገና በታክስ ግዛቸው በሰባተኛው መኪና የ2020 ፊያት ለመንዳት እዚህ ትመጣላችሁ ይሄ ፕሮግራም ቀጥታ የሚተላለፍላችሁ ከቤስት ዌስት ፕላስ ሆቴል ነው መሃል ቦሌ እምብርት ላይ ከኤርናቦል እንደወረዳችሁ ተራራ እዛ ላይ ሆኖ ነው የምናስተላልፍላችሁ የተወሰኑ እርምጃዎች ማማው ላይ ወጣችሁ እንዲወክ አረጋችሁ ሙሉ አዲስ አበባን ታያላችሁ ስትመጡ ተአምር ነው ይህ የነፃነት ጨዋታ ነው ይህ የነፃነት ጨዋታ ነው በነፃነት ጨዋታ ሁላችሁም ትመጣላችሁ ዝነኛ በጣም ታዋቂ ስቃችሁ የሚል በየዙሩ 25000 እንደገና በታክስ ግዛቸው በሰባተኛው መኪና የ2020 ፊያት ለመንዳት እዚህ ትመጣላችሁ በፈለጋችሁት ነገር ኑ ስትሄዱ ግን በአዲስ መኪና ነው 00 ምንም ያልዞሬትም ያልዞሬ 00 አዋራጭ ቃ ያልነቃው አዲያሻችሁ እንጂ ነቻሻችሁ ቦታ አዲስ መኪና ቢዘም ባይዘም ፀሐይ ቢጠር ባይጠር እናንተ አይመለከታችሁም የፈለገ እሺ ጋሻ ጥላው 25 ሰከንድ አለ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ፊታቸውን ያያሉ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ፊታቸውን ያያሉ በለጡ እንግዲህ ሴቶች በመስታወት የተሻለ ልምድ አላቸው በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ዞር ብሎ ዳላቸውን ያያሉ እንዲዞር ብሎ እሺ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ዳላቸውን ያያሉ ልብስ መለካት እሺ አቤ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ልብሳቸውን ያስተካክላሉ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ልብሳቸውን ያስተካክላሉ ጥንቃቄ አርጉ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ይደንሳሉ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ይደንሳሉ ዳንስ እሺ ሰዎች ከመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ይኳኳላሉ ሜካፕ ያደርጋሉ እኔ ምን አቤ አንተ በቃ ስምን አቆላምጠ ነው ለህዝቡ ያስተዋወቀው ሰዎች አይቸገሩም እንደዛ ነው አቤ የመታወቂያ ስም አቤ ነው አቤ ዘውዱ ምክንያቱም ምንድነው አቤ ያው መጀመሪያ ረጅም ነበር ስሜና እኔ ቀንሼው አብያ ነበርና አብያ
እስክሪብቶ ከምጨርስ ብዬ አንዷን ፊደል አጠፋው ማለት እንዲህ ያረንተ ያለች አቤ አሪፍ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ፊታቸውን ያባብሳሉ ያረጋሉ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ፊታቸውን ያባብሳሉ እሺ እቺ 65 እንዴ ነች ደስ ትላለች ታስፈልጋለች በመስታወት ፊት ቆመው መመካከር ይችላልላችሁ እሺ ምን ከፈለጋችሁ ጸጉራቸውን ያስተካክላሉ ፎቶ ይነሳሉ ቆይ ሴቷን ጠይቋት እሺ እኔ ጸጉራቸውን ያስተካክላሉ ኤልሳ ምትጠይቋት ጥሩ ኤልሳ እሱ ይቆቃላል እኮ ሜካፕ ይቀባል ነው የሚልጅ ይቆቃላል ሬዲ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ጸጉራቸውን ያስተካክላሉ በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር ጸጉር ማበጠር ወሰዱት እሻውን ያልተመለሱትና ያለን በመስታወት ፊት ቆመው ሰዎች የሚያደርጉት አንድ ነገር አንደኛው አልተመለሰም ጥርስ መቦረሽ ሁለተኛው ጸጉር ማበጠር ሶስተኛው ልብስ መለካት አራተኛው ዳንስ ነው አምስተኛው ንግግር ይለማመዳሉ እናቴ እኔ የምፈልግሽ እስከ መጨረሻ ለትዳር ነው እንደሱ አለ አብረን ብንኖር ደስ ይላል አብረን ከዛር ትውልኛል መስታወት ፊት ቆመው ወይም ደግሞ ክብራትና ክብራን ጓራ ውስጥ ነው ስድስተኛው ሊፕሲንክ ያደርጋሉ የሺሃረጊቱ ሜካፕ ያደርጋሉ ሰባተኛው ስምንተኛው ይስቃሉ ያለቅሳሉ መስታወት ፊት ቆመው የሚያለቅስ ሳጋጥሞ ቻካ የሚስቅ ሰው ሊኖር ይችላል አሳሳቁ እንዴት አንተ ደግሞ አረፈ ይህ የነፃነት ጨዋታ ነው በነፃነት ጨዋታ ሁላችሁም ተመጣጣኝ ዝነኛ በጣም ታዋቂ ስቃችሁ በየዙሪያው 25 ብር እንደገና በተከሰተ ድዝጋሸፍ በሰባተኛው መኪና የ2020 ፊያት ነው የምትነዱት እዚህ ከመጣችሁ ነው ታዲያ ምኑም ያልዞረት በኋላ ጭቃ የማይዘው አዲስ መኪና ከዚህ ቦታ ይሄ ፕሮግራም በቀጥታ የሚተላለፍላችሁ ከቤስት ዌስተርን ፕላስ ሆቴል ነው ቤስት ዌስተርን ፕላስ የቦሌ እምብርት ነው ከየናመል ወረድናል ታር እሱ ላይ ሆነን ነው የምናስተላልፍላችሁ በናሁ ቴሌቪዥን ብቻ የነፃነት ጨዋታ በነፃነት ሁላችሁም ትመጣላችሁ እነ አጥላው እነ በለጡና እነ አቤ ዛሬ አሁን ያመጡት ነጥብ ነበር ያያችሁት በጠራራ ፀሐይ በሶስት ወደ እነሱ ሄዷል እነሱ ያመጡት ነጥብ 275 ነጥብ አምጥተዋል 275 ነጥብ አምጥተው እዚህ ሊቆዩ ነው እነ አጥላው እነ በለጡና እና አቤ ደግሞ ወደ ቤታቸው መሄድ አለባቸው በጣም ነው እናመሰግነው በእውነት እዚህ በጣም እናመሰግናለን ይህ የነፃነት ጨዋታ ነው በነፃነት ጨዋታ ሁላችሁም ትመጣላችሁ ዝነኛ በጣም ታዋቂ ስቃችሁ ሚሊዮን በየዙሩ 25 ብር እንደገና በተከሰተ ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት ነው የምትነዱት እዚህ ከመጣችሁ ነው ታዲያ ይሄ የሚሆነው 00 ምኑም ያልዞረ 00 አዋራ ጭቃ ያልነካው አዲስ ያሻችሁን ጭናችሁ ያሻችሁ ቦታ የምትሄዱበት አዲስ መኪና ለመውሰድ እዚህ ትመጣላችሁ አሁን እነ ኤልሳ እነ ሽማርና እነ ናትናኤል ነገሮችን በመልእክት በመግለጽ 25 ብር የሚያስገኘው ቦታ ላይ ነው ያሉት ድምጽ ማውጣት አይቻልም መጠቆም አይቻልም መጻፍ አይቻልም ኤልሲ ተስማሚያለሽ አዎ እሺ እንቀጥል መኪና መንገድ መኪና መገለበጥ በደንብ አሳይ ዜብራ መገረም
መደነቅ ማሽከርከር ምናምን አይደል መቀበል ድንገት አሁን ድንገት መኪና ምንድነው አለፍ ብለሽ የመኪና አደጋ ድንገተኛ የመኪና አደጋ ድንገተኛ ገና የመኪና አደጋ ልፈጥሪ ድንገት እንደተገናኘስ እንደዚህ አልኩኝ እኮ እንደዛ አልገባኝ ብለሽ ነበር እሺ ችግር የለም ታያሽ ማጮለቅ መናገር ማስተው ትክክል ነው እውነት ነው አዎ እውነተኛ ነገር እሺ እውነት መናገር ማውራት እውነት መናገር ሀቅ ሀገር ውሃ ወንዝ ግድብ መቆፈር መጥለቅ መጨለፍ ያሳ ሁክ ነገር ሁክ ነበር መልህቅና መህለቅ እንትን ነው እኮ የመርከብ የሚጣለው መልቁን ጣለ ይባላል እንትኑ እንዲያው በጣም ትልቅ እንዲህ የምትለው እሷ እንደዚህ ያለችው እንዴት እንደምን አይነት መርከብ እንደሆነ አላውቅም ግን መያዣ እንደዚህ አይነት ነገር አረበይ እቺ አታውቂውም እሺ ሞክሪው ቲቪ ግድግዳ አሰማወቀችው መሰለኝ ምንድነው ጎጥ ማለት ጎጥ መንደር ነው የሆነ መንደር የከብት ማደሪያ ልላችሁ ነበር ከታች ወደ ላይ ያልዘው እሺ ቀጥሎ ማለት ሌላ የሚያሳየው ጎጥ ይሄ ነፃነት ጨዋታ ሁላችሁም ትበዝልኛ በጣም ታዋቂ ስቃችሁ በየዙሪያ አምስት እንደገና ተከስል እግዚአብሔር በሰባተኛው መኪና ፊያት 00 ማንንም ያነዳው መኪና እዚህ ከመጣችሁ ነው ታዲያ እዚህ ከመጣችሁ ነው እሺ ናቲ ይቀጥል አዎ መጥረቢያ ዳኛ አቃቢግ ጠበቃ እሺ ተከሳሽ ብራቮ እሺ ካሳሽ ህግ ጋድ ጠቅላላ አድርጉት አትላቸው እንዴ አንተ ሳር መዝራት ውሃ እሺ መዝራት ጠላ እሺ ጠላ ታች ጌሾ ብቅል ብራቮ ብቅል ተተንኮ ሳኑ ምን ነው ይሄ ተዘርቶ ነው ከላሽ አበቃቀል ማዘን እሺ መተከስ ማዘን መጨነቅ አዛኝ እሺ አሳዛኝ እሺ ማሳዘን አዘንኩኝ ብራቮ አውሮፕላን ፓይለት እስቲ ሌላ ቀይር ጀት ወፍ መብረር መሄድ
ዲያስፖራ የውጭ ሀገር ኧረ በስመ አብ የውጭ ጉዳይ ቢባራስም እንትን ከየት ይመጣል ይታወቃል አልጣራችሁም እሺ ብሬሌ ችስታን ያለኝ እሺ ባዶ ነጭ ባዶ ኪስ እሺ ድሃ ብር አልሰጠህም ድሃ እሺ ድሃ እሺ ምንም የለኝም እሺ እሱ በምን ይገ ሜፓኔ ድንቡሎ ኮዲነች ከድንቡል እንደዚህ ድንቡሎ ምን እንደሆነ አላውቅም ኧረ ይቅርታ በላቸው ይህ የነፃነት ጨዋታ ነው በነፃነት ጨዋታ ሁላችሁም ትመጣላችሁ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከታታይ ጊዜ አሸንፍ በሰባተኛው መኪና የ2020 ፊያት እዚህ ስትመጡ ነው ታዲያ በተከታታይ 6 ጊዜ አሸንፈ በሰባተኛው ቤት እዚህ ስትመጡ ነው ታዲያ ይህ ፕሮግራም በቀጥታ የተላለፈላችሁ ከቤስት ዌስተርን ፕላስ ገቦሌ እምብርት ቤስት ዌስተርን ፕላስ ሆቴል አሜሪካን ስታንዳርድ ነው ኤርናሞል እንዲወረድ እንዳላችሁ ተራ እሱ ሆቴል ላይ ሆነን ነው እና አንዲ ማማው ላይ ሆናችሁ 12 13 እርምጃ እንደተራመዳችሁ ሙሉ አዲስ አበባን ማየት ትችላላችሁ ቤስት ዌስተርን ፕላስ ቀጥታ ይሄ ፕሮግራም ለእናንተ የቀረበው ከዛ ነው የነፃነት ጨዋታ በነፃነት ጨዋታ ሁላችሁም ትመጣላችሁ ኤልሳ ናቲና የሺማር ነገሮች በመልክት በመግለጽ ያመጡት ነጥብ 90 ነው 25,000 ብር አያስገኝም 90 ሲባዛ በ10 900 ብር አላቸው 900 ብር አላቸው ይሄ የነፃነት ጨዋታ ነው በነፃነት ጨዋታ ሁላችሁም ትመጣላችሁ እኔ ነፃነት ወርቅነህ እባላለሁ